ግብጽ ደግሞ ሰምታ አሁን እነን ፀሐይዋ የኔ ናት ምናምን ብላ እንዳትከራከር ነው የምሰራ። ምክንያቱም እሷ ማትለው ማታመጣው ነገር የለም። ጉለኛ ናት ብታይዋት። ጉዱ አይፍላና ዚቺ እንትን ሾርት ሚሞ ነው ያሙ ፕሮፌሰር አለማየሁ አሁን ነው አይሲ ወርልድ የሆኑብን። በቅ የስሞትን ትርጉም አሁን ገና በደንብ በእንግሊዝኛ መነግሮት እኔ ብቻ ሆኛለሁ። አይሲ ወርልድ ነው የስሞት ትርጉም። እርሶ ግን አሁን ህገ መንግስት መተርጎም ጀምሯል። ግን ከ2016 በእኛ ዓመተ ምህረት ደግሞ ኢትዮጵያ ምንም ህገ መንግስት የላትም ሲሉ ነበር። እሺ ሰላም፣ ደህና ናችሁ? ደህና ናችሁ? እንግዲህ እንደተለመደው ዜና ምርቃና ይዤላችሁ መጥቻለሁ። እንግዲህ ከዜናው ጋር ዛሬ ተወዳጇ ምርቃ መታለች። እንግዲህ ዛሬ በምስጋና እና በእንትን ኢትዮጵያ ስንት ጀግና ልጆች እንዳሏት ልነግራችሁ ነው ዛሬ። እና እንትን ላይ መሐመድ አል አሩሲ ምናምን የሚባለው ሰውዬ ትናንትና ነው የሰማሁት ስለ ግብጽ ብዙ ነገሮች ስለ አባይ ላይ ያለችውን ነገር ምናምን አስቀረ እና በጣም በቃ ብዙ ልክ ልኳን ነገራት ምናምን ሲሉን በጣም በቃ ኢትዮጵያ ነፍ ጀግኖች ልጆች እንደወለደች በጣም ተነላም አቡቹላ ደብሎ ምስጋና ምናምን አቅርቦለት አላት። እና በጣም እንኳን ደስ አለ። በዛ ላይ ጾመኛ ነበር ምናምን አሉ። እኔ ነበርኩ እንደውም የማፍጠሪያ ነገር ልልክለት አስቤ በዚህ በኮሮና ሰዓት ይከብዳል ብዬ ተወኩት ነገር እና እንደዛ ነው። ብቻ በጣም ደስ ብሎናል መሐመድ፣ እናመሰግናለን። በጣም ገና ኢትዮጵያ እንዳንተ አይነት ብዙ ልጆች ትወልዳለች ለማለት ፈልጌ ነው። ከዜናው ጋር እንግዲህ ዛሬ ዜና ምርቄ ከምርቄ ጋር መጥቻለሁ። እንግዲህ ላመረቅናችሁ ነው፣ ትጠብቁ። ለዛሬ እንግዲህ ያዘጋጀሁላችሁ ቆንጆ ቆንጆ ምርቃና ዜናዎች አሉ፣ አብራችሁን ቆዩ። በአፋር የሴት ልጅ ግርዛት ላይ ያተኮረው የዶክመንተሪ ፊልም በዌብ አዋርድ እንትን አለ ተሸላሚ ይሆናል ምናምን አለ። ደስ ይላል። ይህንን እንትን ጭስ አልባ የፊልም ኢንዱስትሪ ምናምን ነገር በእንደዛ አይነት ነገር ከፍ ማድረጋችሁ፣ በውጭ ሀገር ደረጃ ማሸለማችሁ በጣም ደስ ይላል። ዛሬ ደስ ብሎኛል በጣም እውነት። ሁለት ነገር አስደስተኝ ማለት ነው። እሺ አሁን ወደ ነዳጅ ዜና እንለፍ። በቤንሻንጉል ጉምዝ ክልል እየተገነባ የሚገኘው የሶላር ኃይል ማመንጫ ግንባታ 93% ደረሰ። ወይኔ ይህንን ነገርማ እንደዛ አፌን ይዤ ነበር ማውራት የነበረብኝ። ግብጽ ደግሞ ሰምታ አሁን ይህንን ፀሐይዋ የኔ ናት ምናምን ብላ እንዳትከራከር ነው የምሰራ። ምክንያቱም እሷ ማትለው ማታመጣው ነገር የለም። ጉለኛ ናት ብታይዋት። ጉዱ አይፍላና ዚቺ እንትን ሾርት ሚሞ ነው ያሙሉ። እሺ ወደ ቀጣይ ዜና እናልፋለን። የኢትዮጵያ ብሔራዊ ባንክ ከባንኮች የሚወጡ የገንዘብ መጠን ላይ ገደብ ጣለ ይባላል። ምን አለ? በቀን እስከ 200,000 ብር እስከ 200,000 ብር ድረስ ወጪ ማድረግ ይቻላል። በወር ደግሞ 1,000,000 ብር ብቻ። ይሄ ነገር ለምንድን ነው ሲባል ለእንትን ህገወጥ የገንዘብ ዝውውርና ብላክ ማርኬቶች ምናምን እነሱን እንትን ለመቀነስ ምናምን ነገር ብሎ አወራል። ግን ይህንን ነገር አሁን አላሙዲን ሲሰማ ምን እንዳለ ታውቃላችሁ? በስመ አብ በቃ ቁርሴን በልቼ እራቴን እና ምሳዬን ምን ልበላ ነው ምናምን አላል። በ200,000 ብር አንድ ምግብ እንደመብላት ብላችሁ አስቡት። እሺ አሁን ደግሞ ወደ ስፖርት ዜና እናልፋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ መደመር የተሰኘው መጽሐፍ የድምፅ ቅጂ ለአድማጮች ሊቀርብ መሆኑ ተገልጿል። በአማርኛ በኦሮምኛ እና በእንግሊዝኛ የተጻፈው መደመር የድምፅ ተዘጋጅቶ በድረገጽ መደመር .ኢቲ ይለቀቃል ብለዋል። እንግዲህ አሁን ደግሞ በፊት በጽሁፍ እኔ እንደውም መደመር የሚለውን መጽሐፍ አላነበብኩትም እና ሳነበው ገና ምንድን ነው ያሰብኩት በቃ ፊት ለፊቴ አቡቹ ቁጭ ብሎ እኔ አልጋ ላይ ጋደም ነገር ብዬ እንደ ተረት ማነብልኝ ነበር አድርጌ የማስበው። ግን አሁን በድምፅ ከመጣ ደግሞ በቃ ልሽም እንግዲህ መቆምቆም ነው። ከዛ መደመርን በደንብ ከሰማች በኋላ ምን ትጠብቂያለሽ ታዲያ? ቶሎ ብለሽ ወደ መባዛት መግባት ነው እንጂ እና ታዲያ ግን መቀነስ የሚባለውን ነገር ያው ምንማት ላይ እንግዲህ ያው ታውቁታላችሁ፣ እሱ ነው የሚከብደው። ግን አሁን ወደ መደመር መጽሐፍ ከመጣል ወደ መባዛቱ መጽሐፍ መሄዳችን ስለማይቀር እንግዲህ አስቡበት ልላችሁ ፈልጌ ነው። እሺ አሁን ደግሞ ወደ ሰበር ዜናው እንሄዳለን። ፕሮፌሰር አለማየሁ በ2016 በፈረንጆች በእኛ ማለት ነው በፈረንጆች በ2016 ኢትዮጵያ ህገ መንግስት የላትም ብለው ጽፈው ነበር። ትናንትና ግን የኢትዮጵያ ህገ መንግስት አንቀጾች ተንተርሰው የህገ መንግስት አጣሪ ጉባኤ ማብራሪያ ሲሰጡ ውለዋል። ይሄ ማለት ታዲያ ምን ማለት ነው? እሳቸው ሰውዬ ግን በጣም ፕሮፌሰር አለማየሁ አሁን ነው አይሲ ወርልድ የሆኑብን። በቃ
የስሞትን ትርጉም አሁን ገና በእንግሊዝኛ መነግሮት እኔ ብቻ ሆኛለሁ። አይ ሲ ወርልድ ነው የስሞት ትርጉም። እርሶ ግን አሁን ህገ መንግስት መተርጎም ጀምሯል። ግን ከ2016 በእኛ መተመረ ደግሞ ኢትዮጵያ ምንም ህገ መንግስት የላትም ሲሉ ነበር። ግን ማሰብ ይችላሉ ነው ግን ይጠቀሙበታል ይህንን ነገር። እውነት በጣም ከባድ ነገር ነው። ብቻ ቢያስቡ ጥሩ ነው። ማሰብ መጀመር አለቦት። እኔ የምመክሮት እሱን ነው። እሺ፣ ለዛሬ አዘጋጅቼላችሁ ዜና ምርቅንቅንና ዜና ምርቃና ይህንን ይመስላል። በደንብ አድርጌ እንዳመረቅንኳችሁ ተስፋ አደርጋለሁ። ያው እንግዲህ ከስር ባለው ስልክ ቁጥራችን ደውሉ ምናምን አልላችሁም፣ እንደሌላ እንትን የቴቪ ፕሮግራም ምናምን ነገር። እኛ እንግዲህ ሰው ማመርቀን ነው ስራችን። እኛም መርቅነን ወደ ስራ እንመጣለን፣ እናመርቅናል። በቃ ይሄ ነው እንግዲህ ለዛሬ አዘጋጀሁላችሁ መልእክት። በሌላ ዜና ምርቃና መጥቼ በደንብ እስከማመረቅናችሁ ድረስ በዛሬው ዜና እየመረቀናችሁ ጠብቁኝ። ከምርቃናው ጋር ምርቄ ነበርኩኝ። በሌላ ዜና እስከምንገናኝ ድረስ ኢትዮጵያ ለዘላለም እስከመጨረሻው ትመርቅን።